አራት ሚስቶች የነበሩት አንድ ሀብታም ነጋዴ ነበር። አራተኛውን ሚስቱን ከሌሎቹ አብልጦ በእጅጉ ወዳታል። ስለሚወዳትም ጥሩ ጥሩ ነገሩን ሁሉ ለእርሷ በመስጠት ይንከባከባታል፣ ያስደስታታል። ሶስተኛውን ሚስቱን ደግሞ መውደድ ብቻ አይደለም፣ ይኮራባታል፣ ይመካባታል። በየአደባባዩ ከእርሷ ጋር ለመታየት ይፈልጋል። ነገር ግን እሱን ጥላው ከሌላ ጋር እንዳትሄድ በጣሙን ይሰጋል፣ ይፈራል። ሁለተኛዋን ሚስቱንም እንዲሁ በጣም ይወዳታል። ሁለተኛ ሚስቱ በነገሮች አስተዋይና ብልህ ታጋሽን በመሆኗ ይመካባታል። አንድ ችግር ሲገጥመው ችግሩን ለማወያየት የሚሄደው ወደ ሁለተኛ ሚስቱ ነው። እሷም በአስቸጋሪ ሰዓት ከጭንቁ ትገላግለዋለች። የመጀመሪያ ሚስቱ በጣም ታማኝ አጋሩ ናት። ቤቱና ንግዱ የምትመራለት እንዲሁም የምታስተዳድርለት እሷ ነች። እሷ በጣም የምታፈቅረው ቢሆንም እሱ ግን ስለማያፈቅራት ብዙም ትኩረት አይሰጣትም። በዚህ መንገድ ለብዙ ጊዜ ህይወቱን ሲገፋ ቆየና ከዕለታት በአንዱ ቀን የህመም ስሜት ተሰማውና ተጨነቀ። እንዲህም ሲል አሰበ፣ አራት ሚስቶችና ብዙ ሀብት አለኝ፣ ስለዚህ ብቻዬን መሞት የለብኝም አለና ለሚስቶቹ ይህን ጥያቄ ያቀረበላቸው። ሁላችሁንም በጣም ወዳችኋለሁ። የሚያማምሩ አልባሳትን እያለበስኩ ሳስጌጣችሁ ኖርኩ። አሁን ግን ልሞት ነውና ከብቸኝነት የታድኑኝ ዘንድ ስሞት ተከተሉኝ አላቸው። አራተኛ ሚስቱ በፍጹም አይሆንም ስትል መልሱን ሰጥታው ከአካባቢው ተሰወረች። ነጋዴው በሰማው ምላሽ ልቡ እጅጉን ተነካ። ወደ ሶስተኛው ሚስት ሄደና በህይወቴ ሙሉ ስወድሽ ኖር ያለው አሁን አብረሽ ልትሆኝና ወደምሄድበት ሁሉ ልትከተኝ ዝግጁ ነሽ አላት። ህይወት አትጠገብም፣ እዚህ መኖር መልካም ነው። እናም አንተ ከሞትክ በኋላ እኔ ሌላ አግብቼ መኖርሻለሁ አለችው። ይህ ሀብታም ነጋዴ ልቡ ዝቅ ሲልና ወደ ቀዝቃዛነት ሲለወጥ ተሰማው። አሁንም በተስፋ መቁረጥ ውስጥ ሆኖ በሕይወቴ ሙሉ እርዳታ ስፈልግ ወደ አንቺ ስመላለስ ኖር ያለው ስትረጅኝም ነበር። አሁንም እርዳታሽን ፈልግ ያለውና እርጅኝ ሲል ሁለተኛ ሚስቱን ጠየቃት። በዚህ ሰዓት ልረዳ ባለመቻል ያዝናለሁ። ማድረግ የምችለው አንተን ወደ መቃብር መሸኘት ብቻ ነው ስትለው መብረቅ የመታው ያህል ክው አለ። ሁሉም ጥለውት በመሄዳቸው አዝኖ ወደ አንድ ጥጌዶ እያነባ ሳለ የትም ብትሄድ እከተልሃለሁ፣ ሁሌም ከጎነ መሆኔን ላረጋገጥልህ እፈልጋለሁ የሚል ድምፅ ሲያስተጋባ ተሰማው። አይኑን ሲያነሳ የተጎሳቆለ እይታ ያላት የመጀመሪያ ሚስቱ ነበረች። ነጋዴውም በጉብዝና የወራት ልንከባከብሽ ይገባኝ ነበር፣ ስለ ሁሉም ነገር ይቅር በይኝ አላትና ተያይዘው ማንባት ጀመሩ። በነገራችን ላይ ሁላችንም አራት ሚስቶች አሉን። አራተኛው ሚስታችን ፈራሹ ስጋችን ነው። ለምቾቱና ለውበቱ ተጨንቀን ብንደክምም ቀር እንጂ ተከትሎን አይሄድም። ሶስተኛው ሚስታችን አለን የምንለው ንብረትና ሀብት ክብራችን ነው። ይህም እኛ ስንሞት ወደ ሌሎች የሚተላለፍ ነው። ሁለተኛው ሚስታችን ቤተሰቦቻችንና ጓደኞቻችን ናቸው። በሕይወት ዘመኑን የቱንም ያህል ቀረቤታና ቁርኝት ቢኖረንም ማድረግ የሚችሉት እስከ መቃብር ድረስ መሸኘት ብቻ ነው። መጀመሪያዋ ሚስታችን ሕያው ነፍሳችን ናት። በመልካም ሥራና እድሳት ነገ አብራን ትኖራለች። ቁስን ሀብት ስናሳድ ወደ ጎን ገፍተናት ቢሆንም እስከ መጨረሻው አብራን የምትሆነው እሷ ሆነችና ባለቀ ሰዓት ሳይሆን አሁኑኑ ትኩረት ልንሰጣት የግድ ይለናል። ብሩክ ዚቲ ነኝ። ቸር ቆዩልኝ።